ዛሬን የሚያመሰግነው ትላንት የኖረው ሰው እኮ ነው። ሐሳቡና ፍላጎቱን የማይከተል የሞት ያለ ሰው ብቻ ነው። ሲጀምር እኔ የምኖረው በሷ መኖር ውስጥ ነው። አሰብ፣ መስታወት ቤት ውስጥ የሚኖር ሰው ጎረቤቱ ላይ ድንጋይ ያወረደ አልገባኝ። ሁለት አይነት አኗኗር አለ። አንደኛው በዚህ ዓለም ለምንም አዲስ ነገር የለም እያሉ መኖር፣ ሁለተኛ ግን ለሁሉም ነገር አዲስ እየሆኑ መኖር። አየ፣ ብርሃንህን ለነጠቁ ብርሃናቸውን ይበልጥ ለማብራት እየሄድክ ስለሆነ ማብራት። አንቺ ራስን ከየትኛው ትምህርት ቢያልስ ብርቱካን ካላት ወይስ ልብስሶችን ከምትረፍ? ማንም ሰው እኮ ለራሱ ልብስስነት ነው ቢሆን እንኳን ማመን አይፈልግም። ወደ መኝታ ቤት ገብተን እንጫወታ ይሻላል። አቦሱ ግን አይደብሩም? በዚህ እድሜው ቢጤውን ፈልጎ እንደማግባት ከህፃናት ጋር ይሯሯጣል። ጭራሽ አንቺ ጸበል እኔ ልታስጠምቂኝ እንዴ? በሚገባ እንጂ። አሁን ያየሁትን ውሸት ነው በለኝ። ውሸት ነው? ምኑ? እራስሽ ውሸት ነው በለኝ አልሽኝ? ውሸት ነው አልኩሽ። ግቢው ለቀውጣ ወጣ። ትውልዱ እንኳ አጉል ያፈጥናችሁ አንደና መስሎች ናቸው። ከዚህ እስከ ከተማ ድረስ እየጮሽ ሂጂ። የከተማው ሰው ጉድ ይበልሽ እያልሽ ጩሂ። እናትዬ ምንድን ነው የበደልኩ? ለምን ታሰቃየኛለህ? እኔ ምን ነው አስለቃሽ ጭስ የሚመስለው?